የአፕልች ችግኝን ለህብረተሰቡ ለማሰራጨት ቅድመ ዝግጅት ማድረጉን የደባርቅ ወረዳ እርሻና ተፈጥሮ ሀብት ጽሕፈት ቤት ገለጸ። የአፕል ምርት በወረዳው ደጋማ ቦታዎች ከፍተኛ ገቢ ያስገኛል። በዚህም ህብረተሰቡ የገቢ ምንጭ እያደረገ ተጠቃሚ ሆኗል። ይህን አጠናክሮ ለመቀጠልም የወረዳው እርሻ ተፈጥሮ ሀብት ጽሕፈት ቤት የአፕል ችግኝን በማዘጋጀት የቅድመ ዝግጅት ስራ ሰርቷል። በቅድመ ዝግጅት ወቅትም 13154 በመከተብ ወይም የተዳቀለ የአፕል ችግኝ ተዘጋጅቷል። በጽሕፈት ቤቱ የአትክልትና ፍራፍሬ ባለሙያ የሆኑት አቶ እንዳልካቸው ዘዘው እንደተናገሩት ወረዳው ካሁን በፊት ከአርባ ምንጭና ከትልሊ ለአንድ ችግኝ 46 ብር ከ50 ሳንቲም እና 31 ብር በመግዛት ለአርሶ አደሮች ያሰራጭ ነበር። መጀመሪያ ላይ 46 ብር ከ50 ሳንቲም ነበር ለአንድ ችግኝ በወረዳ በጀት ሲመጣ የነበር። በሁለተኛ ደረጃ ቲሊ ላይ ነበር ስናመጣ የነበረው 31 ብር ነበር የአንድ ችግኝ ዋጋ። ወደኛ ከወረዳ ከመጣ በኋላ ግን በችግኝ ጣቢያ ደረጃ የምታዩት ችግኝ ጣቢያ በችግኝ ጣቢያ ደረጃ እንዲራባ ወይም ደግሞ እንዲከተብ አድርገን በዚህ አመት 13154 የተዳቀለ ችግኝ የተከተበ ችግኝ አዘጋጅተናል። መንግስት ችግኝ ጣቢያ ብቻ አይደለም የምናስኬድ ያለ፣ አሁን ወደ 7 አርሶ አደሮች ችግኝ ጣቢያ አቋቁመዋል። በችግኝ ጣቢያ ደረጃ ኦልሞስት ዘበና ላይ ያለነ፣ ደብር ላይ ያለነ፣ ሚሊገብሳ ላይ ያለነ እነዚህ አርሶ አደሮች ስልጠና ሰጥተን ወደ ስራ አስገብተናል። እስካሁን ግን መሰረተ ግንድ አቅርቦት በሽያጭ ደረጃ ለምሳሌ ጃናሞራ ወረዳ ላይ፣ በየዳ ወረዳ ላይ ለአርማጮችም እየጠየቁን ነው ያለ። ስለዚህ በሽያጭ አግባብ እያቀረቡ ነው ያለ። በዚህ አመት ግን ይህን ችግኝ ወደ አርሶ አደር ብቻ አይደለም እናወጣው፣ ወደ አርሶ አደር ብቻ አይደለም እናወጣው፣ የተደራጁ ወጣቶች አሉና እነዛን ነው የምንደግፍበት። ወጣቶችን አደራጅተን አሁን ቀበሌ ላይ በስድስት ቀበሌ ለይተናል። 11 ክላስተር ለይተናል። በእነዚህ በተለዩ ክላስተሮች የተለዩ ተፋሰሶች አሉና ወጣቶችን አደራጅተን የቦታ መረጣ ስራ ሚሊገብሳ ላይ ለምሳሌ ኪኖ አንድ ላይ መርጠናል። በእነዚህ ተፋሰሶች ላይ ወጣቱ አንደኛ በችግኝ ደረጃ ችግኝ ያመረተ ለገበያ የሚያቀርብበት ሁኔታ፣ በሁለተኛ ደረጃ በቋሚነት ቀጣይነት ባለው የሙያ ድጋፍ አግኝቶ ወጣቶችን ለምሳሌ ልብ ባህር እንውሰድ፣ ስልጠና ሰጥተን ወደ በዚህ አመት 1500 ችግኝ ያላቸው ለገበያ የሚያቀርቡት ማለት ነው። ገበያ ይፈላለግልን እያሉ ለቴክኒክና ሙያ ኢንተርፕራይዝ እያቀረቡ ነው ያለ። እንግዲህ እዚህ በኋላ ያሉትን ወጣቶችም በተወሰነ ደረጃ በመሰረተ ግንድ እያራቡና ችግኝ እያዳቀሉ ለገበያ ማቅረብ የሚችሉበት ኮንዲሽን መፍጠር እንችላለን የሚል ነገር አለ። አቶ እንዳልካቸው አያይዘው እንደገለጹት ከወረዳው ችግኝ ጣቢያ በተጨማሪ በአርሶ አደሮች ደረጃ ድጋፍ በማድረግ የአፕል ችግኞችን አዳቅለው ለአቅራቢያ ወረዳዎች እየሸጡ ተጠቃሚ እየሆኑ ይገኛሉ። ከዚህ በተጨማሪም ወጣቶችን በማደራጀት በደጋ ፍራፍሬና አትክልት ልማት በመሰረተ ግንድ አቅርቦት በማሰማራት የስራ እድል ለመፍጠር ማቀዳቸውን አቶ እንዳልካቸው ተናግረዋል። ተንተባ